Barrette andando de bar, yo le partí, me lo hombre, barrette, le partí, parte, si yo le. Ah, ya no falta, barrette, a meter el pulido a la mano. ¿Qué te? ¿Zalán? Te le pelo. ¿Sadi? Ya, please, amor, chisa, andale. انا ما تشوفي اشي في ايه جاك باتاني تدا ايه كاي يا دبي برج خليفة دين بريدا برج خليفة قبابة أنا ما صدق أشي ذاك أعرف جولين دبي رفنو هذا هنا وجيمي ما يتلقى سوق بريدا برج خليفة قبابة أنا رفنه برج خليفة متبرك أمريكا مو كندا لين جرابر ومتى كتير
እንገዳ ቢዩ ሰዳታ ረዴ ማጥሬ ከናንዱ ረዴ ጃለክስ ረዴ ማጥሬ አርጌራ ብርጅ ኸሊፋ ኢት ቦደጋ ፋብታሚ ታኔ ደምና ኢትዮጵያ ደምኔ ኢትዮጵያ ረነች ደኔ ያችራል ነው በከተብ ላላ አሙሞዴ ነው ነው ጆለን ዱባይ ሁን ዲዛይን ኮታ ይራጅ ጆለን ዱባይ ብረን ደሜ ማራጥ ደሜ ማለ አኮ ዳማት ለኮ ማዘ ይረማ ያሩ ነው ብረን ዱባይ ይረን ይሆነ ዱባይ እንደ መሁን ደደ ማማ ለምን ሁን ዱደ ማተማ ሆነ ላላ አመን ደይቢ ጤና ጉደቴ አማ መጫን ወይ ከራጅራ ወጥ ጉደቴ ዋንት እሰናም ወደ ደምታ አርካ ፈዱሎ እ ሩጋገ ደጆል እጋ አማኑ ዮዱ ካፍቲ ነና ፋደ ጀዳ ማዋንት ኢልሞ ማዱ ካርግ ታረባ ወናን ጀዱ ካችላል ካገ ባባ እስተጀተ ኮቱ ጋሌቲ በቃ ካና አበረ ጆለ አማራኮ ዳበር ወሪ ብሪ ትደተዩት ዳኔ ወሊ ወጅን ጅራች ደደፈ ዳኔ ክዱባይን ከታ አማቲ አርደ እንገደማን ጀዳ አንቲ ፋምቲዳ ራፖን ቀቡ ዮልቲ ፍደቦ ደሞ አንቲ ጋፈተው ማንኩላት ወጀ ከነቹ ማልደቹ ለዱባይ ለመሰዳች ታቾ አ ፎዳ ነገኝ ከታኒ ኦኬ ቲ ኤቲ ማለቲ ታውራ ቢዩማ ፈረንጅ ደም ለብየና ምይው ወለን ሳምለታን አናገኘ ከያው ጋር ምዜ ይችላል እ